በመሰረቱ አሁን ያለውን የሙስሊሞች ላይ የተፈጠረ ያለውን ችግር ከፖለቲካ ጋር ማያያዝ አደብ አይደለም፣ እንደ አንድ ወንድም የምመክረህ ማለት ነው። ትላንት ከትላንት ወዲያ የተሰሩ ሚስቴኮች አሉ፣ ሁላችንም የምናውቃቸው አሉ። አሁን ላይ የተሰራበት አግባብ እንዴት ነው? እሱን ደግሞ መመርመር ያስፈልገናል። ለሆነ ግሩፕ ወይም ደግሞ ለሆነ ኢንዲቪጁዋልስ ምንጥለው አይደለም፣ እንደ ስርዓት ስርዓቱ ያደረገው ነውረኛ ተግባር ነው። ያንን እንኮንናለን። ለምሳሌ አሁን እያነሳኸው ጉዳይና ሙስሊም የኦሮሞ ወይም ኦሮሚያ ተወላጅ የሆኑ ሙስሊሞች በዛ መልኩ ሪአክቲቬት ያደረጉት አንዳንድ ስርዓት አልበኛ የሆኑ የግለሰብ ባህሪያቸውም እንደገና ስነ ምግባራቸውም ያልተገሩ የሆኑ ግለሰቦች ወጥተው እስልምናን እንደ ጥቅል ሲሳደቡ ሙስሊሞችን ሲያንቋሽሹ ስለነበረ በዛ ንዴትም ይመስለኛል አንዱ። ሁለተኛው ነገር ደግሞ በተጨባጭ እየተሰራ ያለው ጉዳይ ኢስላምን የሚጠሉ ኢስላሞፎቢክ የሆኑ ኃይሎች የሚሰሩት መሆኑን የተረዱ ወንድሞች ናቸው። በምን ስም? ለምሳሌ እኔ አማራ ክልል ተወልጄ ያደኩት፣ በምንም ተአምር የአማራ ክልል አንድነት አንድ አማራ ገለመሌ አማራ የሚባሉ እሳቤዎችን አልቀበልም። ከጥንት ጀምሮ ማለት ነው የማልቀበለው የሚሰሩ ሴራዎችን ስለምናቅ እዚህኛውም ጋር በዛ ተመሳሳይ የሆኑ ሴራዎች እንዳሉ ከተረዱ መቃወም መብታቸው ነው፣ መቃወም። ምክንያቱም ዴር ደ ኦነር ኦፍ ዳት ግሩፑንም ማንነቱንም የሚይዙት እነሱ ስለሆኑ ተነስተው የራሳቸውን ማንነት የራሳቸውን እሴት መቃወማቸው እንደ ጥፋት ማየት በተለይ ኤክስተርናል የሆኑ ሰዎች ነገሩን ከማጋጋል ባሻገር የምንፈጥረው ምንም መስላሃለ ብዬ አላስብም። ለምሳሌ አንድ የኦሮሞ ተወላጅ ያልሆነ ሰው በኦሮሞች መካከል የተፈጠሩ ችግሮችን በመሀል ገብቶ አንዱን ከአንዱ ይሄኛውን ሰፖርት አድርጎ ያኛውን ማንቋሸሽ እኔ ለእኔ አህያ ለአህያ ቢራገጥ ጥርስ አይሳበርም ይባል አይደለም? ሁለት ኦሮሞ ልጆች ቢጣሉ ነገ ይታረቃል። የራሳቸው ባህል፣ ትውፊት፣ እሴት አላቸው። በዛ መልኩ ተነጋግረው መታረቅ የሚችሉባቸው ጉዳዮች አሉ። አሁን ላይ ግን ያለው ጉዳይ ካየኸው መስጂድ ብሔር የለውም፣ ዘር የለውም፣ ቋንቋ የተለየ ቋንቋ የለውም። የአላህ ቤት ነው። የሙስሊም ነኝ ብሎ ያለ አካል ገብቶ ይሰግዳል፣ ገብቶ ፈጣሪውን ይገናኛል። በዚህ ረገድ ነው ማየት ያለብን። አሁን ያለንበት ተጨባጭ ላይ እንድንደርስ ያደረገን ማን ነው? ላለፉት 5 ዓመታት ብቻ አይደለም፣ ከዛም በፊት በነበረው የትራይባሊዝም እሴት ውስጥ የገባንበት ሁኔታ ከአቅም በላይ ሰዎች ከሚችሉት አቅማቸው በላይ አፕሎድ ስለተደረገባቸው ያን ነገር ከእምነታቸው ጋር አቻችለው መሄድ አልቻሉ። ብሔረተኝነትን ከእምነት አንግል ማየት አልቻሉ። ያ ነው ትልቁ ችግር ብዬ የማስበው። ለምሳሌ አሁን ሰዎች ተነስተው ኦሮሞማን እንደዚህ እንደዚህ የሚሳደቡ ሰዎች ሊኖሩ ይችላሉ። በአሁን ሰዓት ኦፌኮ ያወጣው መግለጫ ምንድን ነው የሚለው? ኦፌኮ የኦሮሞ ድርጅት ነው እንደምናውቀው፣ እነ ጀዋር መሐመድ ያሉበት፣ እነ በቀለ ገርባ ያሉበት፣ እነ ፕሮፌሰር መራራ ጉዲና ያሉበት ድርጅት ነው አይደለም? የተደረገውን ነገር ተቃውሟል። የተደረገውን ነገር ማለት ነው። እየተሰራ ያለው ነገር እጅግ ስርዓት አልበኝነትን መርህን ያልተከተለ ህገ መንግስቱን ራሱ ይጽፉ ያስቀመጡን ህገ መንግስት ይሄ እንደፈለጉት ኢንተርፕሬት ሊያደርጉት የሚፈልጉትን ህገ መንግስት ራሱ ያልተከተለ አማራጭ ያላመጣ ከሰዎች ይልቅ የራሳቸውን ጥቅም ያስቀደሙበት መሆኑን ተናግሯል። ለምሳሌ መግለጫውን ሙሉን አንብቤዋለሁ፣ ምናልባት ካላየው አላውቅም። ከዛ ፐርስፔክቲቭ ስታይ አሁን እነዚህ አካላቶች የሄዱበትን አካሄድ እኔ ሰፖርት አደርጋለሁ። የኦፌኮ የሚባለው ድርጅት የሄደበትን እንደ አንድ ተቃዋሚ ድርጅት የሄደበትን በሌላው በኩል ደግሞ ያሉ ድርጅቶችን ተመልከት። የተፈጠረውን አጋጣሚ ምን እያደረጉ ነው? እሱን አልደግፍም። መንግስት መውረድ አለበት መውረድ የለበትም የሚለው ሰጥ አገባ ከእምነት ፐርስፔክቲቭ የኛ እቅዳችንም አላማችንም። እኔ ፐርሰናሊ ፖለቲከኛ ሁኝ አይደለም የቀረብኩት፣ አዘ ሙስሊም ኢስላማዊ ትውፊቶቻችን ክብራችን በቁመት በወርዳችን ሊከበርን ይችላል፣ በአራቱም አቅጣጫ በዘር በብሔር በቋንቋ ሳይለዩን ማለት ነው። ያንን ነው ምንትን ምለው። ከዛ ውጭ ደግሞ ፖለቲካ ውስጥ ያሉ ሰዎች ፖለቲካን ቤዝ አድርገው መታገል ያለባቸውን ትግል መታገል አለባቸው። ግን ሁልጊዜም ሰልፍ ኮንትሮል የሚባል ነገር መኖር አለበት። ራስን መግዛት፣
የምንሰራውን የምናስተላልፈውን የምንሄድበትን ርቀት በመርህ መሆን አለበት ብዬ አምናለሁ። ለምሳሌ እንደ ሙስሊም አዘ ሙስሊም እኔ ከሁለት ቀን ከሶስት ቀን በፊት እኔ ታውቃለህ አንተ ጋር ያለኝን በመርህ ደረጃ የምንግባባባቸው ነገሮች አሉ። የምታያቸውን ሪያሊቲ ብለህ የምታምንባቸውን ትናገራለህ፣ በመረጃና በማስረጃ ትቃወማለህ ወይም ደግሞ ትሞግታለህ። እኔ ያ ችግር የለብኝ። ከመርህ በዘለለ መልኩ አንተነትህን ሊያሳጡ ለሚችሉ ሰዎች ክፍተት መስጠት አለብህ ብዬ አላስብም። ምክንያቱም እስልምና ከንግግር ይጀምራል። ከንግግራችን ከእስልምና ሊያስወጡን የሚሞክሩ ነገሮች እንድናገር የሚያደርጉን ሰዎች አሉ። እነዛ ሰዎች ወላሂ ሸያጢኑል ኢንስ ናቸው፣ የሰው ሸይጣኖች ናቸው። ልክ ሸያጢኑል ጅን እንዳለ ሸያጢኑል ኢንስ አለ። ስም መቀየር ወላሂ ኢስ ቬሪ ሼምፉል። እኔ መሐመድ ነው ስሜ፣ አንተም መሐመድ ነው ስሜ። ስራችን ስማችንን ካልሆነው ወደ ስራችን ለመመለስ መሄድ ነው እንጂ ያለብን የሆኑ ሰዎች ስለገፋፉን ከዚህ በኋላ ስሜ መሐመድ አይደለም። ሌሽ ለማን ብለህ ነው? ያንተ ስምህን እኮ የሰጠህ አባትህ ዛሬ አላህ ይርሐመው ከመቃብር በታች ነው ያለው። ያን ስም የሰጠብህ የራሱ ቫሊዩ አለው፣ አንተ የምታውቀው እርሱ የሚያውቀው። በመካከላችሁ ደግሞ ያንተን ስም መሐመድ ብሎ ሲሰጥ አላህ ሱብሓነሁ ወተዓላ የሚያውቀው የሆነ ጉዳይ ማለት ነው። እዚህ ጋር ማንም ትርኪ ሚርኪ ስለ ጮኸ አይደለም ስምን የምትቀይረው። እኔ የገባሁት ለዛ ነው። አንዱ ሁለተኛ፣ በተቻለህ መጠን ሰልፍ ኮንትሮል የሚባል ጉዳይ አለ። ራስህን ኮንትሮል አድርገህ ፖይንት በፖይንት ማስቀመጥ ያለብን ነገር አስቀምጥ። የሚሞግትህ ሳለ ሰው ካለ መጥቶ ይሞግትህ። መጥቶ ስለሚንጫጭ አይደለም። የሚንጫጩ ሰዎች አሉ። የሚንጫጩ ሰዎች ዛሬ ብቻ አይደለም፣ ትላንት የሚንጫጩ ዛሬ እንኳ የሚንጫጩበትን አግባብ ካየህ ብዙዎቹ ዲነል ኢስላም ተነካ ከሚለው ባሻገር አብዛኛዎቹ ትላንትና ቆመው ኢስላምን የማይገልጽ ከኢስላም መርህና ስርዓት ውጪ ከሙስሊም ማንነት ውጪ በሆኑ ነገሮች ላይ ላይቭ ተቀምጠው ዘርን ከዘር የሚያባሉ ስርዓት የሌለው ንግግር የሚናገሩ የነበሩ ሰዎች አሁን መጥተው መስጂድ ወላሂ መስጂዳቸው ፈርሶ የሚል ሳቤ ቢሆን ኖሮ መጀመሪያ ሙስሊም ይሆኑ ነበር፣ አኽላቃቸውን ያስተካክሉ ነበር። ትላንትና ስለ እስልምና አንድነት፣ እስላማዊ ወንድማማችነት፣ እስላማዊ አደቦችን፣ አላህን ፍሩ፣ ዘርም ከዘር አታባሉ የሚላቸውን ሰዎች ጋላ ሲሉ ምናምን ሲሉ የነበሩ ሰዎች አሁን ላይ የት ነው ያሉት? አሁን ደግሞ ሌላ አጀንዳ ተቀብለው ሙስሊሙን ማህበረሰብ መሄድ ያለበትን አግባብ እንዳይሄድ በል እንዳውም ተቋማዊ አካሄድ እንዳይካሄድ በራሳቸው በተለያየ መልኩ የሚሰሩ ሰዎች አሉ። እነዛን ቦታ እንዲኖራቸው ማድረግ የለብንም ብዬ አምናለሁ። ትላንት የነበረህን አቋም ዛሬ ላይ ለሰዎች ብለህ መቀየር የለብንም። ሀቅን ከሆነ ሀቅን፣ ግን ሰልፍ ኮንትሮል ባለው መልኩ። እኔ ከአንተ በላይ ተናዳጅ ነኝ፣ ኢሞሽናል ሆናለሁ። ግን አንዳንድ ጊዜ ኢሞሽናል ስንሆን ከትራክ ሊያስወጡን የሚችሉ ንግግሮችን እናገራለን። ስለዚህ እኔ እንደ አንድ ወንድም ኢስላማዊ ወንድማማችነት፣ አንተ እኔን ወደ መጥፎ ነገር ስገባ ስታይን ልትከለክለኝ፣ መልካም ነገር ከሰራው ልታበረታታኝ ነው። ደሴም ቲንግ እኔም እንደዛው ነው። እኔ አልኩ ሀቅ ላይ የምትናገራቸውን ነገሮች እኔ ችግር የለብኝም። ከዚህ በፊት ታውቃለህ፣ ቤቴ መተህ ማለት ነው። ግን ፐርሰናሊ ራስን ሊጎዱ በሚችሉ መልኩ መሄድ የለም። ራስን ሊጎዱ ስልህ ይሄ የሰው ምናምን ጉዳት አይደለም። ሰው ጎድቶ አይጎዳም። ወላሂ ዛሬ በጣም ሰማይ ላይ የሰቀለህ ነገ የሆነ ነገር ሲያገኝብህ ባፍጢምህ ነው የሚተክልህ። ግን ሀለቀህን ከአላህ ስብሓነሁ ወተዓላ ጋር ያለህን ግንኙነት ሰዎች ብሬክ እስኪያደርጉ ድረስ ቦታ ልሰጣቸው አይገባም፣ በምንም ተአምር። ስለዚህ አንድ ቢሊፍ አለን። አላህ ስብሓነሁ ወተዓላ ዘርንም ሆነ ጎሳን ነገርን የፈጠረበት አላማ አለው። እኛ ስንፈጠር እኛ ከመፈጠራችን ቀድሞ ያንን ነገር ያደረገበት የራሱ አላማ አለው። በዛ መልኩ ነው እኔ አንተ ስልጤነት፣ የእኔ ወለየነት፣ የሰንበዲ ኦሮሞነት፣ የሰንበዲ አገው ኩናማ ሽናሻነት የሚጠቅመው አዘ ሙስሊም ተዋውቀን ለሙስሊሙ ማህበረሰብ የሚጠቅም ነገሮችን መስራት፣ ቢት ፖለቲካል፣ ኢኮኖሚክ፣ ሶሻል አፌሮች ሊሆኑ ይችላሉ። በሁሉም ላይ ሙስሊሞችን የሚጠቅም ደሴም ቲንግ። ሌላው ደግሞ ክርስቲያኑ ማህበረሰብ በዛው ልክ ሙስሊሙና ክርስቲያኑ ደግሞ እንደ ሀገር መተዋወቅ ያለበት በዲን ምንም የሚያገናኘን ነገር የለም። በእምነት በማህበራዊ እሴት ኢኮኖሚክ እና ፖለቲካል እሴቶች ላይ ግን የሚያስኬዱንን አንድ ርቀት የሚያስኬዱንን መንገዶች እንሄዳለን።
በዛ መልኩ ነው የሚሄዳል። ለምሳሌ ኦሮሞማ የሚባለው የኦሮሞን ሙስሊም ማህበረሰብ መብት የሚያስከብር ከሆነ ላባስ፣ እኔ ችግር የለብኝም። ለምንድነው የምቃወመው? የሙስሊሙን ማህበረሰብ መብቱን ካስከበረ። ልክ አማራነት የሚባለው እሳቤ የሙስሊሙን ማህበረሰብ ምንነትና ማንነት አክብሮ ጥቅሙን ከነሙሉ ማንነቱ የሚያስከብርለት ከሆነ እንደማንቃወመው ሁሉ ማለት የእኛ ትግል በማንነት ውስጥ የታጠሩ እሳቤዎች ገፊ ሲሆኑ ነው። እኛ ተቃውሟቸው ገፊ ሲሆኑ፣ በተለይ ሙስሊሙ ላይ ያላቸው አካሄድ ማለት ነው። አሁን ላይ የሸገርን ካየው በመረጃ ማውራት እንችላለን። ሸገር ላይ ያለው አካሄድ ኦሮሞን ይወክላል ብዬ አላምንም። እኔ የኦሮሞ ማህበረሰብን አንድ እምነትን ግን የሆነ ሙስሊም ጠል የሆኑ ኃይሎችን ይወክላል። እኔም የቦርድ ሜምበር ተብለው ይሄ አማካሪ አድቫይዘር ተብለው የተቀመጡ ሰዎችን እያየን ነው። 15 አማካሪ ቦርድ ሜምበርስ፣ እነዛ ውስጥ እኔ አንድ ሰው ብቻ ነው በትክክል የማውቀው፣ እምነቱን የማውቀው ምናልባት ካልቀየረ። ብልጽግና እንግዲህ የፕሮስፔሪቲ ጎስፔል ነው አስጠምቋቸው ካልሆነ ውስጥ ለውስጥ አንድ ሰው አውቃለሁ፣ አምባሳደር ማን ተገኑ የሚባል ማለት ነው፣ አለማየሁ ተገኑ ወይም ሰምቲንግ ላይክ ዳት፣ የሰሜን ሸዋ አካባቢ ሰው። ከዛ ውጭ ሁሉም ያሉት ዲያር ፕሮቴስታንት። አንድ ሰው መጨረሻ ላይ ያስገቡት አለ፣ ሰሞኑን ኮሚኒኬሽን ምናምን ተብሎ ሲናገር የነበረው ስሙ የሙስሊም ነው፣ ግን ግብሩ ግን ፈጽሞ ከእስልምና ጋር የሚሄድ አይደለም። እኛ መስጊድ መፍረሱ አለመፍሰሩ ብቻ አይደለም፣ የሚገባውን የሙስሊሙን ማህበረሰብ ምንነትና ማንነት የእምነቱን እኩልነት በዛች ሀገር ላይ በጠበቀ መልኩ መሰራት ያለባቸውን ስራ አልሰሩም ነው። ካሉት አካላቶች ጋር እኛ አሁን የብልጽግና ካድሬ ገለመሬ የምንላቸው ሰዎች አሉ አይደለም፣ አሁን ቅድም ስትናገር ነበር። እነሱን እንኳ ባማከለ አወያይቶ ስራ አልተሰራም። በዛ መልኩ ያለው መተቸት ያለብን ተይቻለን። እንደ ሙስሊም ደግሞ ለእምነታችን እንቆማለን። ዛሬ ላይ አንተ ጋር መጥተው ሊያጨበጭቡልን የሚሞክሩ ሰዎች እኮ በሌላ አሮማቸው እስልምናን መሳደብ ብቻ አይደለም አሽረፈል ኸልቅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚሳደቡ የሚያንቋሹ ሰዎች አሉ። እዚህ ከስር ቁጭ ብለው ላይክ የሚያደርጉ ጊፍት ለመስጠት የሚንደረደሩ ያን መርህን ጥለህ እንድትሄድ እንዳያደርጉ ነው የምለው። ይሄ እስላማዊ ምክሬ ነው። ከዚህ ባሻገር እኔ ፖለቲካዊ እሳቤህን አይመለከተኝም። ፖለቲክስ ኢዝ ፖለቲክስ። አንድ ቀን ስሙዝ ይሆናል፣ አንድ ቀን ሀርድ ይሆናል፣ አንድ ቀን ለአንዱ ይሆናል፣ አንድ ቀን በአንዱ ላይ ይሆናል። ይሄ የምናውቀው ጉዳይ ነው። ግን የዲንህን መሰረት እንዲያስተውህ አልፈልግም። ወላሂ ማሜ፣ እኔ ከዚህ በፊት ተናደህ ስትናገር የነበርክባቸውን ጉዳዮች ስላየሁ ነው። የሆኑ ሩም ውስጥ በታሪክ በጆሮዬ ሰምቼ የማላውቀውን ነገር ከአንተ ሰምቻለሁ። እንደዛ ነገር ውስጥ እንድትገባ አልፈልግም። ረዥም ሰዓት ያስኩብስ ራቦታ ሆኜ ነው እያወራ ያለሁት። በመርህ ደረጃ የምትሄድባቸውን ጉዳዮች አንተ የመናገር ፍሪደም ኦፍ ኤክስፕሬሽን አለህ። ያ ፍሪደም ኦፍ ኤክስፕሬሽንህን ተጠቅመህ የምትናገራቸው ነገሮች ግን ሹድ ቢ በመረጃ በማስረጃ መርህን ተከትለው ያንተን ሰልፍ ኮንትሮል ብሬክ አውት አድርገው የማይሄዱ መሆን አለባቸው ለማለት ነው። ጀዛከላህ ኸይረን ለሰጠኸኝ እድል፣ በጣም ለምኜን ያስገባኸኝ። ምናልባት እንግዲህ አፎን ጊዜን ስላያስኩብን ሽኩረን። ሰላሙ አለይኩም። እና እኔ ሲጀመር አንተን ማዳመጥ እፈልጋለሁ። ያው ከዚህ በፊትም ታውቃለህ፣ ቮይስ ኦፍ አላወቅኩትም ነበረ። ምናልባት ትንሽ እንድናገር ኪያና ታች ያለው ወንድማችን ከፈቀዱልኝ ትንሽ መናገር እፈልጋለሁ። እሺ ማሜ ተናገርና እኔም ትንሽ ተናግሬ ይሆናል። ኦኬ እሺ። ቢላል እኔ ለአንተ ትልቅ ክብር እንዳለኝ ታውቃለህ። ያው ኡስታዝ እያልኩ ነበረ አትበለኝ ብለኸኛል፣ ትችዋለሁ። የሆነ ሆኖ ግን እኔ አሁን የተፈጠረው ነገር እኔ ከጥንት ጀምሮ ፕሮስፐራቲ ጎስፔል እምነት የሚከተሉ ሰዎች ስብስብ እንደሆነ በተለይ የኦሮሞ ብልጽግና እንደዛ እንደሆነ ስንናገር ኖረናል። ኦሮሚያ ላይ በጣም ዝቅ ያሉ ቦታዎችን እንጂ ኦርቶዶክሶችም ሙስሊሞችም የሉበትም፣ ጴንጤዎችም የሉበትም ማለት ትችላለህ። በነገራችን ላይ ሆነ ያፈነገጠ ነው። ፕሮስፐራቲ በበለጸጉ ሰዎች ብቻ የሚገነባ እምነት ነው አብይ አህመድ የሚከተለው እና ኦሮሚያ ላይ ያንን ነው። አሁን እነ ሽመልስ አብዲሳ ምናምን ምናምን ብታያቸው ተመሳሳይ ከአብይ አህመድ ጋር የሚጋሩት ነገር ነው ያለው። ያንን አካል እንደዛ ብሎ ሲነገር አልቀበልም ያለው የመጀመሪያው ሙስሊሙ ራሱ ነው። ለምሳሌ የጅማ ወንድሞቻችን፣ የአርሲ ወንድሞቻችን ብልጽግናን በማባለግ ረገድ ላይ ትልቅ ድርሻ አላቸው ብዬ አምናለሁ።
ጸረ ብልጽግና የሚደረጉ ትግሎችን በምድራቸው ላይ እንዳይደረጉ የማደናቀፍም ስራዎች ሲሰሩ ነበረ። ዛሬ ላይ ተነስተው ግን የዚህ ጸረ ኦሮሞም ይሁን ጸረ ኢስላም የሆነው አካል ባለቤት የከሌ ነው ብለው ሲተቋቋሙ አልተመቸኝም፣ እውነት ለመናገር። አሁን አንተ በጣም የምትሰጣቸው ሀሳቦች ነበሩ፣ የምትሰጣቸው ሀሳቦች በተለይ እህታችን አሲያ የምትባል ልጅ አለች፣ ሴት አለች። እነዚህ ልጆች ለእስልምና የተቆረቆሩ ይመስል ዛሬ አዲስ ዱብዳ ከሰማይ ወረደ አስመስሎ የሚጮውት የሚናገሩት ትላንትና በትግራይ አልነጃሺ መስጂድ ሻቢያ የፌደራል መንግስት ገብቶ እንደፈለገ ምዕመን ሙስሊሞቹን ያ ደረሳው ሳይቀር ሼኮች ሳይቀር ሲገድል ግልጽ ነው። መስጂዱ ሲያፈርስ አንድ ጥይት ያለ ሰው አልነበር። ዛሬ ዱብ ዕዳ ከሰማይ ወረደ አስመስለው የሚጮሱ ሰዎች መጀመሪያ እኛ ፍትሃዊ እንሆን። ስለዚህ ይህን ስላላደረገን ፍትሃዊ ብራዘር ሰው የግል አቋሙን ማንጸባረቅ እንትን አለው። ሀሳቤ ላንጸባርቅ እና ከዛ በኋላ በድለ ስደርስ ታወራለች፣ ችግር የለው። ኦኬ እዛ ቁጭ ብለን ስለ ሀገር መፍረስ እንድታወራ እንፈልገው ማለት ሰዓት እናዳምጥ። እኛ ምንፈልገውን መናገር ብቻ ሳይሆን የምንናገረው ነገር የራሱ የሆነ ባክግራውንድ እንትኑን ማየት አለብን። ትክክል ነው ማለት አይደለም፣ ግን የሆነ ጊዜ የተሰራን ነገር እና ዛሬ አንተ ትላንትና ጨለንቆ ላይ ስለሞቱት ሙስሊሞች ያልጮሁ ኦሮሞዎች ዛሬ ስለ ሙስሊሞች መጮህ ቢጮሁ ስህተተኛ ናቸው ነው የምትላቸው? ጨለንቆ ላይ ሙስሊሞች ሲገደሉ የነበረ ሰዓት ጎበና አንዷ ትላንትና በጨለንቆ እልቂት ላይ የነበሩ ሰዎች ዛሬ ቢኖሩ ለሚፊኒሽ አዳምጠኝ፣ በጨለንቆ ጊዜ ያለቁ ሰዎቹን የጨፈጨፉ ወይም ሰዎቹ ሲያልቁ ዝም ያሉ ሰው ቢሆን ኑሮ ዛሬ ቢኖሩ ኖሮ በህይወት ቆይ አዳምጠኝ። ደብል ስታንዳርድ ያንተ አንዴ ተደማምጣችሁ። አላህ ወኪል መጀመሪያ ይኸውልህ፣ አንተ ስትናገር አሁን እየተናገርክ ያለህበት ነገር ምንም አይመለከተኝም። ከአንተ ከፖለቲካ ፐርስፔክቲቭ የምትሄድበት ነገር ምንም ችግር የለብኝም። አሁን ላይ ሲቹዌሽኖችን ኮምፔር ኤንድ ኮንትራስት ማድረግ አለብን። በነገራችን ላይ ነጃሺም ሆነ ሌሎችም ወለጋ ላይም ሆነ ወሎ ላይ የፈረሱ መሳጅዶች በሙሉ ዝም ያሉ ግለሰቦች አሉ፣ የጮሁ አለ፣ ቮይሳቸው ቮይስለስ የሆኑ ኦኬ። ይሄንንም ታሳቢ ማድረግ አለብን። ያ አንደኛ ነው። ሁለተኛ ነገር ደግሞ ትላንትና የሰው ልጆች እኮ በየትኛውም አጋጣሚ ወንጀል ሊሰሩ ይችላሉ። ከነሱ አንተ የሰው ቤት ገብተህ ተራን ጠብቀህ ማውራት አትችልም። ይኸውልህ ቆይ ለመጠየቅ ከሆነ ጠይቄ እንትን ተራን ጠብቀህ አላህ ወኪል ቢላልን እንትን አትበለው። ቆይ ሰው ሜንሽን አታርግ። ሁለተኛ ነገር ደግሞ ለአንተ በሚመች መልኩ ነገሮችን እስቲንባት አድርገህ ማውራት አትችልም ነው። ትላንትና ወንጀል ላይ የተዘፈቀ ሰው ዛሬ ተውበት አድርጎ ሰው መሆን አይችልም የምትል ከሆነ ዩአር የተጋጨሃለሁ ከአላሁ ስብሓነሁ ወተዓላ መንገድና ከመልክተኛው መሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው የተጋጨሃለሁ። ሁል ጊዜ በነበራችሁበት ኢምፓርሻሊቲ ቀጥሉ እያልክ ነው ማለት ነው። እኔ እዚህ ጋር ከማሜ ጋር የገባሁት የፈለገ ነገር ቢሆን በመርህ ደረጃ አንተነትህን ሊያሳጣህ የሚሄድ አካሄድ ላይ መሄድ የለብህም። ለምሳሌ በትግራይ ጊዜ የነበረውን የነጃሽ የተመታበት ወይም አክሱም ጽዮን የተመታበት ወይም ደግሞ ሌሎችም የተመቱበትን ሲቹዌሽን እና ዛሬ ላይ ሸገር ሲቲ በሚባለው ቦታ ላይ ያለውን ሲቹዌሽን አገናኝተ የምታወራ ከሆነ አንተ ደብል ስታንዳርድ አለብህ። ዩ አር ወርኪንግ ኢቨን አጌንስት ደ ሪሊጅን ማለት ነው። ዊዝን ደ ሪሊጅን ሌሎች አይነት እንትኑ ልክ ከሃዲያኖች በሚሄዱበት ርቀት ነው እየርክ ያለው። ይሄ አላህን ልትፈራ ይገባል። ዛሬ ላይ እየተሰራ ያለው ትላንትና የሚያደረገው የመንግስት ኃይል ቢሆንም እንኳ ዛሬ ላይ ግን በሰላማዊ መንገድ ምንም አይነት ጦርነት በሌለበት ሲቹዌሽን ውስጥ ቁጭ ብሎ አቅዶና ተነስቶ ምን አገባቸው ሙስሊሞች ምን ያመጣሉ በሚል ማን አለብኝነት ነው የተሰራ ያለው። ያንን ዛሬ የመደገፍ ግዴታ ኢስላማዊ ግዴታ ነው።
لمن مستر اكس لانتنا على الرقم بلا ما تقاوم بتاعنا الله بلال جن اني بما كل عندي لغوانا بنغراچن لا مسلمو በዚህ ደረጃ እውነት ነው ተንቋል የንቀት እርምጃ ነው ተወሰደበት እንዲህ እንዲናቅ ያደረገው ደግሞ ከናቂው ጥንካሬ አይመስለኝም ከተናቂው ድክመት አንጻር ነው ያንን ድክመት ስትነግረው ነው ተናቂው ኃይል ድክመቴን አትንገረኝ አይነት ነገር ያለው ማለት ያነጋገር ሊኖር ይችላል እኔ አሁን ቀደም አንድ ልጅ አይነ ሽግራ ለመሰረ ቆይ ላሳየህ ላስታውስህ መፈልገው ጦርነቱ በነበረበት ሰዓት مجلس وسط وانا توانا ينبرو سووچن بمجلس بحالا في النت رقد انما ناچو النسو اندي تاسب اللي ينفلقال زاري النزا سووچ زاري اثنين عالوت النزا سووچ زاري استيلكو زيار سايلة كمان قانو ميسارو ينسو بوچلو چكو اهون قبتو مجلسو نيسا دوو يالو عالو علاماتشو يانن لك با ارتودوكس نوهادو بيتكسيانو استي عالو براكي يسد طورنتون با عقولي منسر يازو ان حسن تاجوكو كلاش يزو كو تايتوال ادل اندي تايتوال زاري دمو يونهچ نغر لمفتر مكنياتون ديار اوبورتونيست ناتشو سيجمر انسون ادل انسون يسروتن سرا تكتله ابزانيون مسلم ماهبرسب which includes the oromo alkubi ابزانيو يمسلم ماهبرسب اورومو نو قالنا ادل ابزانيو اورومو ماهبرسب دمو يسمينو تورن قالو قال سبورت على ادرغم ادل هينا منال ስለዚህ አሁን ላይ አዘ ሙስሊም የተነሳው ነገር አብዛኛው ሙስሊም ማህበረሰብ ፕላንትናም ራሱን አግልሎ ያለው ማህበረሰብ አፌክት ያደረገው ያለ ነው እንዴ በእንትም በፖለቲካውም ሰበብ እንደ ራሱ ማለት ነው ምናልባትም ደግሞ ሆም ብሎ የዛን አይነ የዛን ግዜ የነበረውን እነሱን ሰፖርት ባለማድረጋቸው ምክንያት ምን ታመጣላችሁ እናንተንም እንዲህ ነው እናንተንም ሊሆን ይችላል ቢላል ስለዚህ በሚመቸው ብቻ መቆይ እስቲ ባት ማድረግ የለብንም ቢላል አንድ ነገር እኔ ትልቅ ጥያቄ የሚሆንብኝ አሁን የትላንቱን ስናነሳ እንዲነሳበት አይፈልግም ሰው የትላንቱን የምና እኔ በግል የማነሳው የትላንቱ ስህተት አመራሩን ተው እሺ አመራሩ ቡራኬ ሰጪ ነው አመርቆ የሚሸኝ ነው ከሰራዊቱ ጋር አብሮ የቆመ ፎቶ የተነሳ ነው ሜዳ ላይ የገባ ነው ናጂ ሙፍቲም ገብተዋል ስማንሳት ካለበት ያው አንዳንድ ታዋቂ ሰዎች ስማቸው ሲጠራ ደስ የማይለው ያለ ያንን በላ እልቂት ጅኒ ይሻላቸዋል ከነኝ ይያለ በዚህ ጎን ቆሙ ወደዛ ከሃይማኖት አባቴ የማይጠበቁ ንግግሮችን ሰማ ነውናል ያ ነገር በሚነገርበት ጊዜ ነጃሽም እየተመታ ነው ሙስሊሞችም ይያለቁ እንግዲህ ትግራይ ላይ ክርስቲያን ብቻ አይደለም ያለው ሙስሊሞችም አሉ በክርስትና በኩል ያሉትም በሙስሊም በኩል ያሉትም እዛ ጋር ወገን አለን ብለው ለሚያልቀው ወገናቸው ፒያስ ንጹሃን እንዳይጎዱ ኢሊቱ ብቻ ላይ ትኩረት ይደረግ የሚል ድምጽ እንኳን አላሰማም በጅምላ ነው እናቶች ኩሽና ላይ ድሮን ሲጣል ነበር ኢልል ሲል የነበረው ኢልል ሲል የነበረው ደግሞ በተለይ አሁን ትግል ላይ ማላየው አሁንም እኮ ትግሉ ያለው የት ነው ኦሮሚያ ላይ ነው ስልጤ ላይ ትግል የለም ጅጅጋ ላይ ትግል አናይ ምን አቃቅር የሚወጣበት እስቲ እውነት እንየው እስቲ ባህር ዳር ላይ ሰሞኑን አመጽ ነገር አናይ ሰላማዊ ሰልፍ ነገር አናይ ደቡብ ላይ በመጅሊስ ደረጃ እንኳን በኹጥባ ይሄ ነገር ይወገዝ የሚል በመላው ኢትዮጵያ መስጂዱ የሁላችንም ነው ከተባለ በመላው ኢትዮጵያ የተከታተለ ትግል አናይ የለም እዛ ጅጋ ላይ ወረ ኤክስፔክት ያረክ ያለው ኤክስፔክትስ ያረክ ያለው እስላም ሲደፈር አንድ አሁን እኮ እየታገላቸው ነው ለምንድነው ጭንቅላቱ ምን ነው ኮንዱሞቹ ለምን እናጣለዋለን ስሙን ለተክስልም ይችላል ሰው ነው አንድ ኡስታዝ መንዳል ይታቃለ ይሄን ጉዳይ አሁን አንተ ያነ ስታነሳ ነው ትዝ ያለኝና ምን ይላል መሰለ ኦኬ እናንተ እኮ በቃ ይሄ ወደ ፖለቲካ መለሳችሁት እናንተ ከእስልምና ኦሮሞነት በለጠላችሁ ከይቅርታ ጋር ቆይ አንድ ጊዜ ወይ ነገር ልበልና ችግር የለውም በጣም ማመላለን ሰምደት ለማረጋግጥ በነገራችሁ ላይና ምንድነው የሚለው እናንተ ኦሮሞማናችሁን አስበለጣችሁት እየታገላችሁ አይደለም ማለት እውነት ነው ማለት ገብቷል የሰው እኔ ቦታው መጥቀስ አልፈልግም ምክንያቱም ጥሩም ስለማይወል ማለት ነውና አሲያም እንደዛ ላይ ጀመረች የጠመርኳት በዛ ነው እኔ በነገራችን ላይ አሲያም መጀመሪያ አንተ ሰላማዊ ለመጀመሪያ ጊዜ አሁን ይሄ ችግር ከተፈጠረ በኋላ ሰላማዊ ሰልፍ በኦሮሚያ የተደረገበትን ቦታ ለጥቀስልህ አልኩት እንዴ እነሱ ለእንትን ለስልጣን ሽኩቻ ነው እንጂ ያሉት ለሙስሊም አይደለም አላለኝም
يو والله العظيم نو مليك والله العظيم الله وكيل intentionun fillagotun Allahu subhanahu wa ta'ala wichi mannim so yak ka Allah qatlo rasu no esu begeletellik no mammi sile rasu begeletellik understand na ragwale ahunum yitenagur gallowut and wenjel yesarran so bewenjel adellem mitmelso wenjelenya mohunun kawok rasu malso wenjelim bewenjel adellem ወንጀል የሰራሰው ካለ ወደ خير ስራ እንዲመለስ ነው የምታደርገው خير ስራ ሲሰራ ታብረታቷል ወንጀል በሰራበት ሰዓት ደግሞ በሰዓቱ ተዋግዘዋል ከዛ ደግሞ ወይ አሉን አለ ሸሪዓው የሚያዘው እኮ አለ ወይ በጅ ወይ በብላስ ወይ በቀልብ ማመን ለምን ነው ገብቼ ተናገርኩ ያለሁት አሁን መሐመድ ይሄደበት ያለው አንግል እንደደግፈው ቦታ አለ እንደደግፈው ቦታ እንደደግፈው ቦታ የመጀመረው ራሱን to the extent rasun slaughter ማድረግ የለበትም rasun መስዋዕት ማድረግ የለበትም እስልምናውን ለሚያሳጡት ግለሰቦች self controlን አጥቶ በዛ ልክ መሄድ የለበትም የመጀመረው ሁለተኛ ነገር መጥፎ ነገር ካየ በሚችለው አቅም በኸይር ነገር እንዲሰራ መቀየር አለበት ነው ይሄ እስላማዊ ግዴታው ነው እኔ በመሐመድ ላይ 6 ግዴታዎች አሉ አላህ Subhanahu Wa Ta'ala እኔ በሱ ላይ ግዴታ መልእክተኛ ሰለላሁ ዐለይሂ ወሰለም የነገሩን ማለት ነው እነዛን ግዴታዎችን ከሱ ፈልጋለሁ እሱ ከኔ ይፈልጋል ይሄን የምናረገው አዝ ሙስሊም ነው ሙስሊም ያልሆነው ደግሞ በሰውነት ከኔ ያለው አንተን አለ የሚጠብቀው ቫልዩ አለ ከኔ እኔም ከሱ የምጠብቀው ቫልዩ አለ እነዛን እየተረዳን ካልሄድን ስሜታችንን ብቻ ምንከተለ ከሆነ ትልቅ ችግር ነው ለምሳሌ እኔ መጥፎ ነገር ልናገር ይችላል ቢላል መጥፎ ነገር ይናገራል ስለዚህ እኔም ለሱ ካውንተር መጥፎ ነገር ልናገር የሚባል እስልምናም የለም ሲጀመር በፖለቲካም ብንሄድ ራሱ አንተ አንድ ስቴፕ ስማርት ሆነ የዛን ሰው መጥፎ ሳቤ ሃይጃክ አድርገ ወደ መልካም መቀየር የምትችል ከሆነ that was the most important thing ለህዝቡ የሚጠቅመው ግን ለምሳሌ አገር የሚያፈርስን መሪ አገርን ያፈረስክ ነው እንዴ ያን መሪ እንትን የምታደርገው አይደለም you have to የሆነ ሲት ለምሳሌ ጆሃር እናቀዋለን ሁላችንም ጆሃር የተጠቀመውን ታክቲክ ትላንትና ማራክል ላይ ታጭዋል which is nonsense ነው የሚጠቅም አይደለም ጆሃር የተጠቀመበት እንትን ስትራቴጂ ምንድነው ኤሪያው እሱ ያንን ያዘዘበት ኤሪያ ለሀገሪቱ እስትንፋስ ነው ስለዚህ ባንድ የቁልፍልፍ ሲደረግ አይደለም መንግስት everyone ነው ሲጥም የሚለው ያን ስለሚያቅ ነው ባረጅ ስትራቴጂ ሁሉ ጊዜ ምን ተታገለ ከሆነ ምን ጥቅም ይለው ወደ ትግሉም ስንሄድ ማለት ነው ለዛ ነው ብዙ ሰዎች ሲስቁ የነበሩ አይደለም እርስ በርስ ተቆላለፉ ይያለሽ ስትናገሩ የነበሩ እኔ ፖለቲካው ውስጥ መግባት ስለማልፈልግ ጸጥን ያልኩት ለማንኛውም ለሌ የፈለኩት ሁሉ የአደም ልጆች በሙሉ ወንጀልን ይሰራሉ ኩሊ በናአደም ኸጣ وخير الخطأ التوابين سلسله ضعيف ነው የሚሉ ወንደነ ዑለማዎች አሉ ወይም ደግሞ የሐዲስ ባለው እንትኖች አሉ ወቀት ያላቸው ግን ለማስተማር ሁላችንም ሰው ነን ኢንሳን በባህሪው ኢንሳን ረሺ ነን ዝንጎች ነን ብዙ ወንጀሎችን ልንሰራ እንችላለን አላህ Subhanahu Wa Ta'ala ግን ወደ እርሱ ከተመለስን አላህ ይቀበለናል ገፉሩ ረሂም ስለዚህ ትላንትና መጥፎ የሆነ ሰው ዛሬ በዛ ሐሳቡ ላይ እንዲቀጥል ማድረግ አይጠበቅብንም በሚንችለው አቅም እንዲስተካከል ነው خير ነገሮችን ነው ማስከተል ያለብን በዛ በዛ ኮንዲሽን ነው ማየት ያለብን ሰው ደግሞ እዚህ ጋር ለምሳሌ አስገብተን ስለኔ መናገር ትችላላችሁ ስለ አላህ ወኪል አሁን ስለአንተ መናገር ይችላል ማንንም ሰው መጥቶ አለ እዚሁ ጋር ኦኬ ሰው በለለበት ስንነገር ሐሜት ነው ነሚማ ወስ ነው ነሚማ ደግሞ ከባይረ ዝኑብ ከሚባሉት ውስጥ የሚገባ ነው እንደ እስልምና ካወራን ከባይረ ዝኑብ ተላላቅ ወንጀሎች ውስጥ የሚገባ ነው እስልምናችንን ማጣት የለብንም dunia ነው እኛ እኮ ተሻጋሪዎች ነን አይደል ይሄ እኮ ሬጂም ሰዓት ምን ቆይ አይደለም ያ መሐመድ you know ያባተህን ፍላጎት ምኞት ምናምን እኮ ታቀዋል አይደል ግን ይሄ ሆነ ቦታ ላይ ተገጣ
አንተ ደግሞ ታስቀጥላለህ በስሪ ያሉት ወንድሞች አሉ። እኛ አይ ነገሮች ላይ ለማሰብ በመንችለው መጠን ተግባራዊ ማድረግ ያለብን ነገር ተግባራዊ በመሆን በሚችልበት መልኩ መነጋገር አለብን። ከዛ ውጪ ግን ማጋጋል ሊሆንብን ይችላል። አመሰግናለሁ። ያን መከሰር ምናልባት ኦሊያድ ለመናገር እንደሞከረው ዮኒማኛ ጋር ሄዶ የኦሮሞ ክርስቲያን ይሳደብ ነበር። በመጀመሪያ ሁሉንም ካፌዎች ይጣላሉ አዝ አልወድም በመውደድ ደረጃ። ይሄ ደግሞ ይሄ የእምነት ግዴታዬ ነው። الله سبحانه وتعالى በተከበረ ቃሉ ولن ترضى عنك اليهود والنصارى حتى تتبع ملتهم አይሁዶችም ሆነ ነሳራዎች የነሱን መንገድ እስካልተከተልክ ድረስ አይወዱም ብሎኛል። እኔ ከአላህ ንግግር ውጪ እውነት አለ ብዬ አላምንም። በዛ ጉዳይ ከመጣህብኝ አልወዳችሁም። ነገር ግን ሐቅ ደግሞ አለባችሁ። ሰው ስለሆናችሁ በኒ አደም ስለሆናችሁ የሚገባችሁን ክብር እሰጣችኋለሁ። መቼ የኔን እምነት አክብራችሁ ማንነቴን አክብራችሁ እሳቤን ካልቸሬን ሁሉ ነገሬን አክብራችሁ ስትመጡ በዛው ልክ አከብርላችኋለሁ። ከዛ ውጪ አንተን ለማስደሰት አልሽ ለጠለጥ ይሄ አቋሜ ነው። ኦሊያድ ለተናገርኩ በየቀኑ እስልምናን ስትሳደቡ ምትሉ ሰዎች መታችሁ እዚህ ጋር በማከል ገብታችሁ የሐሳብ ደንቃፋ ለማድረግ አትሞክሩ። ከዛ ውጪ ግን አይናችሁ ጠቆረ ብለን ወይም ከለራችሁ ከኛ ተለየ ወይም ቋንቋችሁ ከኛ ከለየ ብለን አታክ ምናረግ ትውልዶችም አይደለም እምነታችንም አያዘንም። ይሄን እንድታቆይ ይገባል። ጀዛከላህ ኸይር ጀዛ ማሚ ለሰጣኝ እድል እኔ እወጣለሁ ኢንሻአላህ። አመሰግናለሁ። እስማኤል አላወራም። ቢላል በነገራችን ላይ ቀደም ያልከው ሰጥቶ መቀበል በሚባለው ማለት በጣም አምንበታለሁ። ሰው ፍቅርን ከሰጠ ፍቅር ነው የሚቀበለው፣ ጥላቻን ከሰጠ ጥላቻ ይቀበላል። የሰጠው ነው የሚቀበለው። ቀድመን ጥላቻ ላለመስጠት መጠንቀቅ ነው። ከዛም በኋላ ለምላሹ ተጠያቂው አንተቱንም። አሁን ለምሳሌ እኔ ዮና ካል ባህሊን ቋንቋዬን እምነቴን ቢጣላና ሊያጣፋ ቢነሳ እኔ መልሼ ደግሞ የሱን ወደ መጥላት ብገባ ጥፋቱ የኔ አይደለም፣ እሱ ወደ እኔ ስለመጣ ነውና ሁላችንም እኔ በአንድ ሀገር እስካለን ድረስ ፍቅርን ለመስጠት ወይም ደግሞ መዋደድ ባይኖር እንኳን እውቅና መሰጣጣቱ አስፈልጊ ነው ብዬ አምናለሁ። እውቅና መንፈግ ማራከስ ምናምን እሱ ለማንም የሚበጃ አይመስለኝም በአንድ ሀገር ውስጥ እስካለን ድረስ። እና ለማንኛውም እስማኤል አግተናህን ሐሳብህን አውራ። ሰላም አለይኩም ወራህመቱላሂ ወበረካቱ። አለይኩም ሰላም። ማሚ በመጀመሪያ በአካል አቃለሁ። የዛሬ 7 አመት ጀምሮ አቃለሁኝ። በፖለቲካ ማህደር ውስጥ እንደደግፈው አለ የማልደግፈው አለ። ግን ያው ወደሃል ወልጣለህ። ኖርማሊ ያወራችሁበት ያለው ነገር ብዙም ሰፋ አርጌ አሳባል ሰጥም፣ ግን ሰሞኑን የተወሰኑ ሩሞች ውስጥ ዞር ዞር ብዬ እንደተመለከትኩት የተሰማኝን ሐሳብ ማቅረብ ፈልጋለሁ። በመጀመሪያ ደረጃ እኔ እስማኤል የወሎ ልጅ ነኝ። አማራ ክልል ተወልጄ ያደኩ የወሎ ልጅ ነኝ። አማርኛ ተናጋሪ ኖርማሊ። ግን በፊት ለፊትም ሆነ በተዘዋዋሪ የአማራውን ብሔርተኝነት ለማፍረስ ከሚጥሩ ሰዎች ውስጥ አንዱ ነኝ። በዚህም የተነሳ ሞደው ወንድሜን አጥቻለሁ። ኖርማሊ ግን ይሄን ያደረኩት የአማራ ብሔርተኝነት ለሙስሊሙ አይጠቅምም የሚል አቋም ስላለኝ ነው። ለወሎዬውም አይጠቅምም። ይሄ አማራ የሚባለው ብሔርተኝነት በቅርብ ሰዓት የተመሰረተና ማንነቱን የረሳ ነገር ግን አዲስ ማንነት የተላበሰ ነው። ሙስሊም ጠል ሙስሊምን አጥፊ የሆነ ማህበር ነው። ትንሽዬ ስብስብ ነው ብዬ ስለማምን በዚህ ሰዓት በዛ መንገድ ላይ ነበር ያለሁት። ኖርማሊ ደግሞ አላህ ያለው ይበልጣልና አላህ ይሄን ችግር ፈጠረ። ይሄን ችግር በፈጠረ ሰዓት አማራ ክልል ላይ አንድም ብልጽግናን የሚደግፍ አንድም አካል የለም በአሁኑ ሰዓት። ኦሮሚያ ክልል ላይ ግን የተወሰኑ አካላቶች ይደግፋሉ። እኔ እስማኤል የኦሮሞ ቤተሰብ ነኝ ብዬ ስመሰክር ትላንትና የነበረውን ትክክለኛ ለእስልምና የሚታገለውን የኦሮሞ የዘር ማንነት የዘር ሀረግ በመቁጠር ነው። ተግባባል። ኖርማሊ አሁን ግን እያየናቸው ያለው ነገር ምንድን ነው? የአማራን ብሔርተኝነት ለሙስሊሙ አይበጅም ብለን ማፍረስ በፈለግንበት ሰዓት በታገልንበት ሰዓት ብዙ ችግሮችን አጋጥመውን ሳለ
باون ساعد دمو يورومون بهير تنجنت انداي فرس ياسا سباتو سوكو چارلو ني بتامن يزنكوت مكنياتو انيا مسلموتي كيهودي ميون كنسارا ودا جارغاچو اتيازو يلال بهير تنجنت اندا بهير چگري لو نورمالي گن لمسلمو گوجي يونه بهير تنجنت كاله علي يسو دي فرس نو فلغو اوروميا كلل መንግስት የሚሰራውን ነገር የተቃወሙ ሰዎች አሉ እሱን የደገፉ ሰዎች አሉ እሱም በዲን ነው በሃይማኖት ነው ከሙስሊም ውጭ አሉ ኦሮሞዎች አብዛኛው በነገራችን ላይ እዚህ ጋር አንድ ላቋርጥ እስማኤል ለእውነት የምንታገል ከሆነ አሁን ይሄ ያሁን ያለውን መንግስት ሲጀመር እንደ ኦሮሞማ ወይም ደግሞ እንደ ኦሮሞ ብሔርተኝነት ዋና መሪ አድርጎ መቁጠሩ ልክ አይደለም አመጣጡ በራሱ ብቻውን ዛካቢ ላይ ተወዳድሩ በከፊል እንኳን እናንተ ጋር ምንም ደጋፊ የለውም ለብልጽግና ብለሃል ብልጽግና ከና አብን ጋር ተወዳድሩ አሸንፎ የመጣ ነው እዚህ ግን እነ ጀዋር ታስረው ብቻውን ተወዳድሩ ብቻ አሸንፎ የመጣ ነው አንድ እሱ ነው ሁለተኛ ደግሞ ብልጽግናን የሚደግፉት ሌሎች እምነት ተከታዮች ናቸው የሚለው ትልቅ ሮንግ ነው የመጨረሻ በቃ ቅጥፈት ውሸት ላይ ቆመ ለሐቅ አንጣቀም መስጂድ እስኪፈርስበት ጊዜ ድረስ አሁንም የሙስሊም መሰረት ነው የሚባለው ጅማ ላይ ተቃውሞ የለበትም በብልጽግና ምጣና አርሲ አካባቢ ተቃውሞ አልነበረበትም በከፊል አርሲ ደጋፊው ነበር አርሲና ጅማ እንግዲህ ትልቅ ሙስሊም ያለበት አካባቢ ነው ብልጽግና ጠንቅ የሆነበት በብልጽግና ያለው ነው እነት እንቀበላ ወለጋ ነው ጴንጤዎች የሚበዙበት አካባቢ ሻዋ ነው ዛሬ የሚሰደበው አካባቢ ብልጽግናን የሚዋጉ የኦሮሞ ልጆች በደም እንደልባቸው የሚንቀሳቀሱት ሙስሊም ባልሆነ አካባቢ ነው ለምን አልነገረም ጅማ ላይ እኮ የጎተቱ ሬሳውን ብልጽግናን የሚዋጉ ልጆችን ሬሳቸው ላይ ሲጨፍሩ ነበር ማስረጃ መጣላለሁ አይሄንን ያመጣው ለእንድን መናገር አልፈልግም ያመጣው ለለመሰለ ይሄንን እስማኤል ስትነሳ ብልጽግናን የሚደግፉ አካሎች የሌላ እምነት ተከታይ የሚለው ሐሰት ለእውነት በሐሰት መንገድ መታገል የለብንም ብዬ ሰለማም ነው የብልጽግና ትልቁ ድጋፍ እንደው መስጂድ እስኪፈርስበት ጊዜ ድረስ ትልቅ ድጋፍ ያለው ዘካ አሁንም አለ ነው ማለት አሁንም ጅማ አርሲ አካባቢ